ጤና ይስጥልን ውድ ተመልካቾች እንደምን ሰነበታችኋል? ዛሬ የተናቸው በተሰኘ ክፍለ ጊዜያችን ከአቶ እንዲዩ በጋለ ብሩ ጋር ከቤታቸው ከዚህ አርኤል ከተማ ከሚገኝ ቤታቸው እንጨዋወታለን። ጤና ይስጥልኝ። ጤና ይስጥልን። እዚህ አርኤል ከተማ የሚገኘው ቤቶ ነው የምንጨዋወተው። እሱ እንግዲህ የህይወት ታሪኮን የተወልደው እንዳደጉ በልጅነቱ ምን ይሰሩ እንደነበር ለአቅመ አዳም ሲደርሱ ትዳሩ ልጆች ከዚያም ቀጣዩን የስራ ሁኔታ እንወያይበታለን እና የት ነው ተወልደው ያደጉት? ኮሰዬ። ኮሰዬ ማለት የት ነው? ኮሰዬ ከጎንደር እልፍ ብሎ ወደ አምባ ጊዮርጊስ መሄጃ ወደ ባርቅ ወደ ዳባት ወደዚህ ከመካከሉ ነው ያለው። እና ያ ይሁዶች መንደር ነው? አዎ፣ ጥቂቶች እዚያ ይሁዶች ነበር እዚያ የነበር ነው። ጥቂቶች ነን፣ አቶ ዳዊት፣ አቶ በሪሁን፣ እነዚህ እዛን ጊዜ የነበሩ እነሱ ናቸው የነበር ነው እንጂ ብዙ ማል ነበረ፣ ሰው የለም ነበር። ወደዚህ አለፍ ሲል አባ ባሮክ የሚባሉ ነበሩ፣ ሽምብራ ባሮክ የሚባሉ ነበሩ፣ የአባይ መላክ ወንድም። ታላላቅ ሰዎች ናቸው። ታላላቅ ታላላቅ ናቸው። እዚያ እናንተ መንደር ጸሎት ቤት ነበረበት? የለውም፣ አልነበረም። ቅዳሜ አባታችን ቤት ነው ቅዳሜ የሚቆረሰው። ቅዳሜ አባታችን ቤት ነው የሚቆረስ የነበረ። ቄስ አልነበረም? አልነበረም። ከዚያስ እስከ ስንት እድሜው ቆዩ? ከዚያ ጥቂት ቀን በኋላ ከቆየነ በኋላ ያው እና እንትን አባታችን ወደ ውዛባ ሄዱ። ጣሊያን መጣ። ጣሊያን ሲመጣ ልጆችንን እንትን ያደርጋል። የዛን ጊዜ የግድ እየያዘ ሽፍታ ናችሁ እየተባለ ብዙ ችግር ነበረ እና ወደ ውዛባ ይዘዋቸው ሄዱ። ከውዛባ ሲኖሩ ያው እናታችን ወገራ ሆንም አምባ ጊዮርጊስ ከተማ ነበረ። እናታችን ወንድሞቿን እነዚህ እናቶ ዳዊት እናቶ በሪሁን ሁላ ነበሩ። እነሱ ጋር ቀረች። አባታችን ውዛባ ወረዱ። ውዛባ ከርመው በህዳር በጥቅምት ሞቱ እና ወደ ውዛባ ከመውረዳቸው በፊት ምን ነበር የሚሰሩ ስራቸው? ግብርና። በግብርና ምን ነበር የሚያመርቱት? እንግዲህ ወደዚያ የሄዱት ያው ጣሊያን መጥቶ አገሩን ስለወረረው ልጅ አይሆንም ብለው ወደዚያ የሄዱበት በዚህ ምክንያት ነው። እና ውዛባ ሄደው ውዛባ እንዴት ነው? በረሃ ነበር አይደል? በረሃ በረሃ ነው የነበር። ለምን ውዛባን መረጡ? እንግዲህ እዚያ ውዛባን የመረጡት ልጅየው አቶ መኮንን ሆለቃ ወደ ውዛባ ገባ። ሲገባ እዚያ ነው የምንሄድ፣ ጠፍ ሀገር እዚያ ነው የሚሻል ተብሎ ወደ ጠፍ ሀገር ፈልገው ወደዚያ ሄዱበት። በዚያ ነው የመሬት ችግር ኑሮ ይሆን? መሬት ያኔ ችግር ነበር። መሬት በዛን ጊዜ ምንም ችግር አልነበረም። ፍራቻ ነው። ጣሊያን ሲገባ ልጆቻችን ያስገድዳል፣ ልጆቻችን ይገላል ምናምን አለውድ በግድ ብዙ ችግር ስለሚያስቸግር በዚህ ምክንያት ነው ፈርቶ ወደዚያ ሸሹተኝ። እና እሱ ያኔ ወደዚያ ስታልፉ እድሜው ስንት ነበር ያስታውሳሉ? እኔ እንግዲህ ቢበዛ 12 11 ዓመት ቢሆን ያስታውሳሉ። አስታውሳለሁ። ውዛባ ሄዳችሁስ ምን ሰራችሁ? ምን ይሰሩ ነበር እሱ? በግብርና እኔ ላምረኛ ነበርኩ በዛን ጊዜ። ላም ጠብቅ ነበር። ላሞች ነበሩና ላም ነው የምጠብቅ ነበር። በኋላ ጥቂት ቀን በኋላ ግን አባታችን ሲሞት ወደ ግብርና ተሰማራሁ ወንድሞቼ ጋር። ስንት ናችሁ ቤተሰቦች? ወንድም እህት ነበሩት አሏቸዋል? አዎ፣ ሰለሞን ንጉሴ አከላት ነበረች። ህብስት ጎንደር ነው እሱ። ወለቃኔ ነበረች የኔ ታላቅ። በግቢ አዎ፣ በግቢ እዚያ ጋብታ እዚያው ትኖር ነበረ። እና እዚያ ውዛባ እንግዲህ ገብታቸው በረሃ ነው አናለምታችሁ። ውዛባ እንግዲህ ከዚያ እንዴት ነው መናኸሪያ ቦታ ሆናለን? አዎ፣ ኋላ ሰው እየተጨመረ ሄደ። ተጋይና አባ ካሌ እነ ልጆቻቸው ገቡ። ታባ ሳሙኤል እና አባቷ አንጎበር ከዚያ ኋላ ቆይተው እነ ቄስ ብርሃን ሰራምን የገቡ አደርጃ ነበሩ። ወደ ሰራምን የገቡ ከዚያ እየለማ ሄደ። እዚያ ሰው በዚያም በዚያም እየመጣ እየለማ ሄደ። አባ አንጦኒስ፣ አባ በራ፣
ሳህሉ አበራ እነዚህ ነበሩ እና ተገኛ ስሟን እና ብዙ ቤተሰቦች ነው የነበሩ እና ፈርዳኝ እና ከዚያ ሰው በስንት እድሜ ነው ትዳር የመሰረቱ? እኔ በ19 ዓመቴ ተዳርኩኝ። ተሎኔ ተዳርኩኝ። እንግዲህ ራሱን ይቻል ሚስት አግብቶ ራሱን መቻል አለበት፣ እናት የለ አባት የለ ራሱን መቻል አለበት ብሎ እሷን ነችን አጋቡኝ። አጎቶቼ የዳሬ ወንድሜ ነው፣ ያጫት ግን አጎቴ ነው። የእናቴ ትንሽ ወንድም ዝራ ይባላል። እናት አባቱ አልነበሩም በህይወት? አልነበሩም። እናቱ የት ነው? ውዛባ ሳላቸው ነው ያረፉ? አዎ ውዛባ ነው ያረፉ። አባታችን ውዛባ አረፉ፣ ጠዳ ተቀበሩ። እናታችን ግን እዚህ ወግሎ ነው የተቀበሩ። እና ከዚያ ትዳር ያዞ ትዳር መሰረቱ ልጅ ከዚያ ወላለና ምንም በአርግ መቼም የበክር ልጅ ማለት ናት ይች። እሷ ላይ የነበሩት ሂደዋል። እንግዲህ እሷንነን ጥቂት ቀን በኋላ ችነንን ፈንታ ሰጠና እዚያ በበታች እሷ የበህር ልጅ ብለን የምንጠራት እሷን ነው፣ ሌሎችን አንጠራም። ማናት እሷ ማለት? ውዴ የባህር ልጅ እሷ ናት። አዎ የባህር ልጅ ማለት እሷ፣ የባህር ልጃችን እሷ ናት። እሷ በበታች አለች አንዲት ሴት፣ እዚያ በበታች ወንዶችን ወላልዳናል። ሁሉም አሉ፣ የተመሰገነ ይሁን። ኢትዮጵያ ብዙ ጊዜ ሰርተዋል ከወንድሞ ከአባይ ሆነ ቦጋለ ጋር። የት የት ነው የሰሩት? እንግዲህ ይህን የወሰኑ ራሳቸው ነው። እንግዲህ እሱ ራሴን ይጠብቀኛል፣ እሱ የቀረበ የለኝም እና ለክፉም ለደጉም እንግዲህ ቤቴን የሚጠብቅና እንትን እኔ ጋር የሚከታተለኝ እሱ ይሁን ብለው እኔነነን እና ብለው በለሳ ነበርኩኝ፣ ብልባ የሚባል ሀገር ነበርኩኝ። ከዚያ መጥተው በሽማግሌ ማለት ነው የመጣሁኝ። ከውዛባ ብልባ ሄዱ? ውዛባ ብልባ ጭህራ ሄድኩ፣ ጭህራ ወደ ብልባ ሄድኩኝ። ብልባ እንደገና መጥተው ይዘውኝ ሄዱ። በዛን ጊዜ ሲመጡ ተገኘ ታምኖ፣ አባ መኮንን፣ ነውቢያ ካሌ እና አባ አብርሃም ተላ አብርሃም ነበሩ። ብዙዎች ሽማግሌዎች ነበሩ። ነባሽ አለሜነ ሰንደቄ እና እኔ እንኳ አይሆንም ብዬ ብል አይሆንልኝም። ይሄ ከተማ ገብቼ እንግዲህ ምን ላረግ ነው የሚል ስሜት ተሰምቶኝ አይሆንም ብዬ ነበር። ግን ገፋፍተው ተሎ መሄድ አለበት ብለው እነሱ ወሰዱ። ጎንደር ገባሁኝ። ጎንደር የዛን ጊዜ ተማሪዎች እንግዲህ አስመራ የነበሩ የነበሩ ነበር። እነሱ ሲመለሱ ለነሱ እንትን ዶቄት ምናምን እያስፈጨሁ ለአዳር ተማሪ ቤቱ ለምግብ የሚሆን ምግብ የሚሆን እኔ የማቀርብ የነበረ እና ያንን እያቀረብኩኝ ስንኖር የዛን ጊዜ ኦርት ነው እንትን ሰኩነት ነው የነበረ። በሰኩነት ጊዜ ነው የኋላ ትምህርቱ ሲዘጋ ብዙ የነበረው ልጅ ሁላ ሄደ። ለምን ተዘጋ? ባጀት የለንማ፣ ባጀት የለም ተባለ። ሰኩነት? አዎ ሰኩነት ባጀት የለም ተባለ። ነገበየ ሁሉም ተበታተነ። የነበረ አስመራ የነበረው ተማሪ ሁላም ተበተነ። እነዚህ ደግሞ አሰፋ ጌጤ፣ ታደሰ እናለልኝ፣ እነዚህ ለትምህርት ሊያስተምሩ እስራኤል ሀገር መጥተው ተምረው ሊያስተምሩ ነው የነበረ። በአጀት በመታጣቱ ሁሉም ተበታተነ። አዳር ተማሪ ቤት የነበረውም ተዘጋ። ከዚያን በኋላ ቆየ። ያ ትምህርት ቤቱ በጣም ሰፊ ትምህርት ቤት ነበረ። በሰዓት ተቃጠለ የሚባል ነገር እሰማለሁ። አዎ ኋላ መቼም አድራጊ አይታወቅም፣ እሳት ተቃጠለ። ያን ጊዜ በጣም ከፍ ያለ ረብሻ ተነስቶ ነበረ። በማንና በማን መካከል? በመካከሉ ቤቱ በመቃጠሉ እንዴት ይሄ ተቃጠለ ተብሎ ያውና ብዙ ችግር ተፈጠረ። ደጃማች ካሳ አውራጃው የክፍሉ ሀገር አውራጃ መጡ። እዚያ አቀመጡ። አፍርሳታ ተባለ። ሀገሩ አፍርሳታ ተሰበሰበ። አነሳ ነጣል እንዴት እናድርግ? ሌባው ጠፋ፣ እናቃጣው ምንም ልናውቅ አንችልም አሉና ያው ለመኗቸው። አቶ ዮናን ለምኑ፣ አቶ ዮናን ለምኑ፣ ማድረግላቸው የለም አሉ አቶ ዮናን። የዛን ጊዜ አይ
እንኳን ሰው አልተቃጠለ እንጂ የተቃጠለ ሳርና እንጨት ነው። ሰው ቢቃጠል ብዙ ችግር ይፈጠር ነበረ። ግን ሳርና እንጨት ተቃጥሏል። ሳሩም እናንተ ርስት የተጨደ ነው፣ እንጨቱም ርስታችሁ የተቆረጠ ነው። እናንተ ታቃጥሉት ያቃጥሉ አይታወቅም። መጽሐፍ ነው ተቃጥሏል። ግን አንድ ጊዜ ሆኗል እንኳን ሰው አልተቃጠለ በእኔ በበኩል ይቅርታ አድርጌያለሁ ብለዋሉ። የዛን ጊዜ ህዝቡም እንጭብጨባ ደስታ ሞተ። መርቆ ነስቶ የዛን ጊዜ አቶ እንቶኒ ደጃማች ካሳ አቶ የውና ቤት እኔ ጋር ነው የምትሄድ። ችግር ነበር። ሌሊት ነው የምንሄድ። የት ነው የሚሄዱ? ጎንደር ወደ ውዛባ ስንመጣ በሌሊት ነው እንጂ በቀን አንሄድም። ለምን ነው? ችግር ነበር። እሳቸውም ብዙ ፈላጊ ነበራቸው። ምቀኛው ሰው ምቀኛ ሞልቷል፣ ከመንገድ አደጋ ያደርሱብናል በማለት ሌሊት ነበር የምንሄደው። ሌሊት ነው የምንሄድ የነበር እና በዛን ጊዜ ለአብረን ሄድነ። እዚያ ደረስነ። ከቤታቸው አግብተን እኛ ወደ ቤታቸው እዚያው ጎንደር ነው የነበርነ። እዚያ አቀመጥነ። ከዚያ በኋላ ያውናይ ትምህርት ቤት በየቦታው መከፈት ተጀመረ። ብልባሆ፣ በማወሪ፣ በወገራ፣ በአጤየ በየቦታው መረባ ብዙ እንትን ያውም ጠገዴ ወልቃይተ አባ ንጉሴ ሄደው ነበረ። አጤየም እንደዚህ ንጉሴ ያዕቆብ የሚባለው አዎ፣ ያዕቆብ ንጉሴ ሄደው አስተምረዋል። እንትን መረባ መጎስ ይባል ነበረ። መጎስ ሞቷል። እሱ የለም። ይሄ ሁላ ሲሆን አብረው እሱ አሉ። አይለዩም። አልተለየሁም። አብሬ እንዲያው ከእሳቸው ጋር ክፉም ሆነ ደግ አብሬ አልተለጠልኩም። ቤተሰቦቹ ምን ይበላሉ? ማን ያርስለ አዝማ? ያቺ እሷ እነዚያን ልጆች እዛ የሚሰጡን ደሞዛችን ጥቂት ናት የነበረች፣ አነስተኛ ናት። እሷ ግን ያችን የሰጡሃትን ገንዘብ በእነዚያ ታስተዳደር ነበር። በዚያች በሚሰጡን ገንዘብ እሷ ልጆቹን ሁሉን አስተዳዳሪቱ እሷ ናት። ልጆቹ እሷ ናት ያስተዳደረች እንጂ እኔ አላሳደግኳቸውም። በእውነቱ እንደ እውነት ተሆነ እኔ እሳቸው ጋር ውጭ በመባከል ኋላም እሱ ሲዘጋ ተዘጋም አልተዘጋም ወደ ሁመራ እርሻ መከፈት አለብን ብለዋል። ሁመራ ድንቅ ተባለ። ወደ ሁመራ አነስተን ሄድን። ሁመራ ስንሄድ አብደራፊ ብዙ ችግር ነበረ። ጠፍ ነው፣ ልማት የለውም። ተነስተ ሄደው አየነ፣ አዩ፣ ሁሉን አሉ። በዛን ጊዜ ማን መጀመሪያ ሄድነ ልማት ተብሎ እነ አባው ብሸት እና አባ ጌጤ አባው ብሸት ቸኮላየልኝ እና አባ ብርሃኑ ሌዊ ብርሃኑ እነ ቄስ ባርከው ብዙ ነው። የዛን ጊዜ ብዙ ወጣቶች ነው አብረ ሄድነ እና ሄድነ። ከዚያው እንደደረስነው በኋላ አይ ጊዜያቱ መሽቷል፣ ቦታ ተምርታችኋል፣ ግን ገና ትራክተር መጥቶ እንዴት ውሎ ይደርስላችኋል? መድረስ አይችልምና እንጨት ተነቅሎ እንግዲህ እኔ ጊዜያቱ እየመሸ ሄደዋል፣ አይቻልም ተባለ። እነሱ መጡ፣ እኛ ከረምነ። ፍስሐ ስሞን ነበረ። አሁን ለምን ሁመራ ተመረጠ? ለምን ደንቢያ በለሳ አልተመረጠም? እንግዲህ እሱ ልደርስልህ ነኝ። እንግዲህ ያንን እርሻ የተመረጠ እሳቸው በዚህ መንገድ ማብጀት አለብን፣ በሱዳን መውጣት አለብን ይሉ ነበረ። በሱዳን እንዴት ድርውሽ እየተባለ ስንት ሰው ቤተክርስቲያን እየቀጠለ ብዙ ነገር እያደረገ እንዴት በዚህ እንወጣለን ብዬ እኔም ጥያቄ ጠየቅኩኝ። ስማ አለኝ፣ አንተ ያሰብከው ጥቂት ናት፣ እኛ የምናስበው ሰፊ ሀሳብ ነው። ይሄ መንገድ በምንም አይነት በሌላ መውጫ የለንም። መውጫው በዚህ በሱዳን በዚህ አድርጎን የሚወጣል። ታዲያ እንግዲህ ህልሙን ክሶት ያድርገው ተባብለን እዚያ እርሻ ተከፈተ። በዚያ ምክንያት ያውና እርሻውም ሲዘጋ ያለሙት ህልም የዛን ጊዜ ያለሙት ህልም ሆኖ ህዝቡም እንዳሉት በዚያ መንገድ ተበጀ፣ በዚያ መንገድ ተጓዘ በሱዳን እና አልተለየሁም። ያው እንዲህ ውስጥ እንላይ ድረስ አልተለያየንም። የሁመራውስ ጉዳይ ግሩም ታሪክ ነው። የሁመራው
አሁን እዚያ ሁመራ ምን ነበር የምታደርጉት? አዝመራ ሲባል ምንድነው? ማሽላ፣ ሰሊጥ፣ ጥንዘራ ነበር። ያን መሸጥ ነው ለማ ምንድነው? ይሸጣል። እንሸጣለን። አዎ ይሸጣለይ። እሱ አብረው ለነበሩት እናከፋፈል ነበር። ያን እንደማፈራ አቋቁመን ያን ሰብሉ ሲደርስ ያሽጦ ያው እዚያ ለሰራተኞች እናከፋፈል ነበር፣ ይከፋፈሉት ነበር። እና የሱ የሰራ ድርሻ ምን ነበር እዛ? እኔ መቆጣጠር ነው። በስራውም በማንኛውም ነገር መቆጣጠር እኔ ነኝ። ማንኛውም ጥያቄ ዳኛ ቢጠይቅ ኃላፊው እኔ ነኝ። ማንኛውም ስራ በእኔ ነው ቁጥጥር ያለ። ማንኛውም ስራ ሁላ በቁጥጥር ያለ ነው። እና ስራው ይሄ ነበር። ሲቋቋም ግን ብዙ ድካም አለ፣ ብዙ ስቃይ አይተናል። በረሃ ነው አይደል? ሱዳኖች ተኩሰው ስንት ያው ሰብል እንትን ካምባችን ሁላ ተቃጥሎ፣ እንዲያውም በዛን ጊዜ ቸኮላየል ብዙ ውጊያ አድርገዋል። ለፍሳ ስሞን የነበሩት ሁላ ብዙ ውጊያ ሆኖ ያውና አገር ሊፋረስ ነው ተብሎ ነበር። እንደገና በሰላም ተፈታ እንጂ የዛን ጊዜ ብዙ ችግር ነበር። ማን ያቃጠለው? ሱዳኖች። ለምን ያቃጠሉት? እንግዲህ ያን ጊዜ ምንድን ነው የእኛ የኢትዮጵያ ሰዎች አልመሰላቸው። የመሰላቸው ከውጭ ነጭ መጥቶ እስራኤል ሲባል የእስራኤሎች እንዲህ ብለው መሩ ሲባል የውጭ ነጭ መጥቶ ነው እና ተብሎ በዚያ ምክንያት ነው እንግዲህ የተቃጠለው። እና እኛን እኮ እስራኤል ሲባል ምን አይነት እንደሆነ አያውቁትም። አሁን እኛ ከዚያ ስንገናኝ ምን ይሉ ነበረ? ሱዳኖች ትክ ብሎ ያዩኛል። እንግዲህ በዚያ አንዳንድ መንገድ ሲሄዱ ስንገናኝ አንገታ ሞልተው ማያዩኝ ነበረ። ካምባችን በዚያ አንዳንድ ገበያ ይዘው ሲመጡ ይሄ እኮ እስራኤል ነው ያሏቸው እንደሆነ ትክ ብሎ አያዩኝም። ዝም ብሎ ፊታቸውን ዞር ብለው ጣጠ ነበር። እና ብዙ ችግር ነበረ። እና ኋላ ያው በሰላም እንግዲህ ያው መለያየቱ ነው እንጂ ብዙ ችግር ነበረ። አባባ እዚያ ይመጡ ነበር? አዎ አቋርጡ ይመላለሱ ነበረ። በምን ነው የምትሄዱ? እንዴት ደርሳላቸው? ዘመ መኪና እንሄድ ነበር። መኪና ይገባ? አዎ መኪና። እሳቸው ግን በአየር ይመጣሉ። እስከ ሁመራ ድረስ በአየር ይመጣሉ። ሁመራ ለደራፊ 90 ኪሎ ሜትር ነው። በትራክተር ሌላ መኪና የለም። አስቸጋሪ ነው። በጣም ውጣ ውረዱ መከራ። ሆድ ቆስሎ ነው የምትደርስ። አቧራው ሁሉ ብዙ ችግር አለ። እንዲያውም በዚያ የተነሳ ታመው በጣም አሟቸው ተሰኔ ዘናቸው ሄድ ተሰኔ ሐኪም ቤት ወስደን ከዚያ አንድ 3 ቀን ያህል አስተኝቶ ደህና ነህ ብሎ መልሶ ሰጣቸው። ለቀ እንትን አላቸው እንጂ በጣም አሟቸው ነበር እና ብዙ ችግር ነበረ። ስንት ጊዜ ቆያቸው እዚያ? ከዚያ 6-7 ዓመት 7 ዓመት 7 ዓመት ከዚያ ያው ስለተቃጠለና ከሱዳኖች ጋር ግጭት ስለፈጠር ተዘጋ። ሌላ አቋቋም ነው እንጂ ሌላ ቦታ ተቋቋም። ሌላ መሬት ተቀበልን፣ ሌላ ቦታ ሰፊ ቦታ ተቀበልን። በዚያ አለማለ ያን ቀረ፣ ያልተጋደለበት ቀረ። እሱ ቀረ እንጂ ሌላ ቦታማ ተመርተን ብዙ አለማለ እንጂ ይኸው ደርግ መጥቶ እስኪያጠፋው ድረስ ስራው እንደተቋቋመ ነው የነበር። ሰብሉም እንዲያውም ወደ አሁኑ ያው ቀረ፣ ገበያ ጠፋ፣ መንገድ ተዘጋ። እዚህ ይዲው አለ፣ እዚህ ይሀባ አለ፣ መንገዱ ሁላ ዝግትግት አለ፣ የምተላለፍ ያለ ሰብሉ እንደቆመ እንደ ውሃ በልቶት ቀረ። ምንድን ነው ሰብሉ ምንድን ነው ተመርተ? በጣም ጥጥ ብዙ አምርተን ነበረ። ጥጥ ነው ጥጥ እና ማሽላ ብዙ ምርት ነበር። ያ ሁላ ቀረ። ማን ያንሳው? በምን ይሄዳል? ሰሊጥ አልነበረም። ሰሊጥ አልነበረም። ሰሊጡ ጥቂት ነው። እስከ ነው ዝናብ ሲበረታ ሰሊጡ አይሆንም። ሌላ ቦታ ያሉት የትኛው ነው? ከሁመራ ሌላ የት ነው ሌላ ቦታ ተቀበልን ያሉት? ከሁመራ ወደዚህ እዚያው ኩታ ገጠም ነው። ልዩ ስም አለው? ከዚህ ሀሬል እንደ ቤታ ቲቋ ማለት ነው። ልዩ ስም አለው ግን ያ ቦታ? አዎ ልዩ ያነ አቢጡር ይባላል። የተታቆስን የለቀቅነው አቢጡር ይባል ነበረ። ይሄ ግን ድርማጋ አጠገብ ነው። ወደ ድርማጋ ነው። አብረሃጅራ ይባላል። አብረሃጅራ
እንግዲህ ከትምርት ቤቱ በተጨማሪ የሚያው ክሊኒክ የጤና ጣቢያ በተለያየ ቦታ ተቋቁሟል እና ዶክተርም መጥቶ ነበር ከእስራኤል ሀገር ወደዛ ያው ባዮና ማካኝነት ሁሉም ሲካሄድ የቆየው እና ምን ያህል የህክምና እርዳታ ለህብረተሰቡ ሰጥቷል? አምቦበር ተቋቁመ ነበር ገደብዬ ገደብዬ አቋቁመ ሁለት ቦታ ተቋቁመ ነበር። ጠዳ አልነበረ? ጠዳ ኋላ ነው። ኋላ ነው? መጀመሪያ ጠዳ ኋላ አምቦበር ተቋቁመ በኋላ ጠዳ አቋቋመ። ጠዳ አንድ ጣቢያ አምቦበር አንድ ጣቢያ ገደብዬ አንድ ጣቢያ ሶስት ጣቢያ አቋቁመ ነበር። ማን ነበር ዶክተር? ዶክተር ዳናራኤል የሚባለው እሱ ስም ያንደረስ አሁንም ሄደን ብዙ የታመሙ ሰዎች ነበሩ። እነዚያ ሁላ ሲያክሙሉ አድርን የመጣን አብራችሁ ሄዳችሁ? አብራችሁ አብረን ሄድን። ምናልባማ ሄጡም አብሬ ነው የሄድኩኝ። ያውና ብዙ መንገድ ነው በእግር ነው ያ ሁላ በእግር ነው የሄድነው። የሶስት የአራት ቀን የአምስት ቀን መንገድ ብዙ ነው መንገዱ። በዚያ ሄደን ያንን ህክምና ብዙ በሽተኛ ነበር እንዲህ ንዳድ ምናምን ያመማቸው ብዙ። ይሄ ደግሞ አንገታቸው ደግሞ እንትን ያለ ነበር እንቅርት የሚባል አዎ፣ እሱ ሁላ ነበር። ያው ሁላ ስናክሙ ለን አድረን ስንተን እነስተን እንደገና መጣነ ወደ ዜት መጣነ ወደ ደጋ መረባ። ደጋ መረባ የነበሩ ቄስ እስንቶኒ ተቆላማን ነው ብላቸው ነበር። እሳቸው ነበሩ እሳቸው ቀጥረናቸው ጣራውን ሲያበቁ እንደገና ወደ ሌላ ቦታ ሄዶ አገኘን። እዚያ ደርሰን እንደገና ጎንደር ዞረን መጣን። እሱ ማለት ማይለዩም እንግዲህ እሱ የሁሉም ዋስትና ነው ተሰው በፍጹም ዋስትና ዲማ እንደው እንደ እንትን ነው ኔና አሉ አምሄድ የለም። አሁን ሲያስተውሱት ወደ ኋላ እንደገና ያው ለሰሩትን ስራ ደስታ ይሰማዎታል ወይስ ምን ለምን የሆነ ደከሙት ለምንድን ነው ይላሉ? አይደለም እኔ ደስታ የሚሰማኝ ያን ሁላ ጨርሰን ያን ሁላ ደክመን ድካምህ ሲታወቅልህ ደስ ይልሃል። ድካምህ ከዳፍኖ ሲቀር አንተ ብዙ ለፍተህ ድካምህ ያን እንደው ዝም ብሎ ጠፍቶ ሲቀር እንዴት ምን ይላል? ምን ይመስማል? ድካሙ እንደጠፋ ይመስላል። ድካሙ እንደጠፋ ነው መቆጠረው ነው። ያ ሁላ ደክመን ያ ሁላ ለፍተን ስንት ነገር የሰራነው ሁላ ያ ሁላ አንድ ነገር ያየሁት የለኝም። ምን መሆን አለበት? ምን መደረግ ነበረበት? ምን መሆንማ በመጻፍ መውጣት ነበረበት። ተጽፎ ለታሪክ ለምሳሌ ትምህርት ቤት ማን አቋቋመው? መጀመሪያ ማን ነበር? ግን ትምህርት ቤት ማን ነው መጀመሪያ የመሰረተው? የሁላ ተውሎ የመሰረቱት ሁላ የደከሙበት ሁላ እንደ በግራቸው እንጂ በፈረስ በበቅሎ አልሄዱም፣ በመኪናም አልሄዱም። እና ያ ሁላ የደከምነው ድካም ሁላ አንድ ነገር ሰው ውጤት አልባ በመቅረቱ አዘናለሁ። በዚህ ለወደፊቱ ይጻፍ እንደሆነ ይታወስ እንደሆነ አይደለም እንግዲህ አንድ ሀገራችን ተረታል እኔ ተሞትኩ ሰርዶ አይብቀል ብላለች አይ ይባላል። እና ሰው ልጅ ታሪኩን ሰምተህ ታሪክን ስታውቀው ይሄን ታሪክ ሰርቻለሁ ይሄ በታሪክ ለአንባቢዎች ይድረስ ብለህ የሰራው ሆነ እንደሆነ ያለንን ይባላል። እሱ ደስ ይልሃል፣ አንተ ሰውነት ይረካል፣ ደስ ይልሃል። እንዲያው ሐሳብክ አትጨነቅበትም፣ ጭንቀት የለብህም። ግን እንዲያው ያኔ ደከምክበት የለፋህበት የውጤት አልባ ሲቀር ግን እንግዲህ ምን ይመስሎ ይታያል። እንግዲህ ወደ ኋላ ጥቅ ልመለስዎትና እንግዲህ አቶ ዮና ቦጋለ ከአውሮፓ ቆይተው ወደ ኢትዮጵያ ተመለሱ። አዎ። እና ሲመለሱ እሳቸው ውጭ ሀገር ፈረንጅ ሀገር ኑረው ሲመለሱ ተምረው እንደው ቁመናቸው ሁሉ ተቀይሮ አለባበሳቸው ሁሉ ምን መስሎላችሁ እንደ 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 ነብይ እንደ መልአክ እንዴት ነው ያያችኋቸው? እንዴ እንግዲህ ሲመጡ
እናታችን በዛን ጊዜ አረ የመስራች ወደ ሱዳን እናታችን እንደነገጠች በጣም ደንግጣ እንዲያው እንትን ስትል እንግዲህ እዚያ እናቶ ዳይት እናቶ በርግሁን እየገዳደፉ አባ መኮንን ወጋለ መኮንን ልጅ ጀነራል ይዋ እየገዳደፉ እንዴት ደስ ደስ ያሰኛን እንጂ እንዴት እንደዚህ ተወኛለሽ መሆነሽ ነው እስቲ ተይ አይዞሽ እስቲ በርች እንጂ ጥኝ እንጂ እንዴት ይሆናል ይሄን ያህል ዘመን ኑሮ ሲመጣ ደስታ በደስታ መቀበል ሲገባሽ እንደዚህ ተወኛለሽ ብሎ አጽናኗት መጡ ተገናኙ ብዙ ለውጥ ምን እንግዲህ የኛ የገጠር ኑሮ ብቻ ነው የከተማ ኑሮን ሰማይና ምድር እንደዚህ የተራራቀ ነው እና ከዚያ ጥቂት ጊዜ እንደቆዩ ወደ ወለቃ ወለቃ ሄደው ጥቂት ጊዜ ቆዩ ከዚያ እንደገና ቆይተው ያው እንደገና መልሰው ወደ አዲስ አበባ ወንድም ይሄ ንጉሴ አድርሷቸው መጣ ሲያጽናናቸው ነበር እና አለቃ እንግዳ ይባሉ ነበር አለቃ እንግዳው የነ ዘመነ አባት ዘመነ እንግዳው አባት ልጅዮቹ እኮ እንትን ልጅዮው እንትን አለ አሽቀሎን እና የነሱ እየመጣ እሱም አባትየው የነ ዘመነ እንግዳው አባት የተማረሰው ነው እና እየመጣ አይዞሽ እንደዚህ ነውና ያጽናና እንደዚህ ነው አይዞሽ ግድ የለሽም ይያለ ከጥቂት ቀን በኋላ ይመጣልሻል ወሬውን ሰማለው ደህና ነው ጥሩ ነው ያለ ያለ ያጽናና ነበር እና ያው ኋላ መልሰው ሄዱ ያው ቀሩ ድግምም የተገናኘ የለም ወላጆቻችን ጋር ሳይገናኙ ሁሉም ሞቱ እነዚህ ሞቱ አባታችንም እናታችንም ሞቱ ያው መዛ ቀጠሉ አዎ እዛ ደግሞ ጣሊያን መጣ እሳቸው ወዴት ሄዱ ያው ሲላላኩ ወረቀት ያዘባቸው ያ ጣሊያን አውሮ የነበረው አንድ ትልቅ ሀብታም ጣሊያን ነበረ በስንት ገንዘብ ከፍሎ እንዲያው የነፍስ ብሎ እንዴት ይህንን ምን ታደርግ ነው እንደዚህ ነው ይሄ መሰቀል ያለበት ውጭ እየተነጋገረ ብለው ብዙ ስቃይ ነበረ ለማን ማን ነው እንደሚሉ አቶ ዮናን አቶ ዮናን አዎ አሁን እንግዲህ ወዮ ድግምችን ደብዳቤ ብትጽፎ ወደ ፕሮፌሰር ታምራት እየተላላኩ ነው የነበረ እዛን ጊዜ ውስጥ ወዮ አሁን ድግመኛ ደግሞ የሲላላክ ያወረቀት ያዘ ሲያዛይ እኔ ታሁን በፊት ብዙ ታገያ አደኛለሁ እንግዲህ ሆዲያ እኔ ማውቀው ነገር የለም ራስ ታውቃለህ ወት ይሄዳሉ ከደተ ወለጋ ወለጋ ሄዱ በዛ በወለጋ ሲኖሩ ያው ጣሊያን ሲለቅ ያው ለሰው ተጣደተው እንግዲህ ሶ በርግጥ እዚያ ብዙ ስራ እንደሰሩ ነው እንግዲህ መረዳው እዚህ ሀገር እስራኤል ሀገር መቼም መምጣት ማሰቡ የነበረ ነገር ነው እና መጥተው ለዚህ ሀገር ሲመጡ ያሰቡትን የሰሙትን ነገር አግኝተዋል ያሰብኩት ነገር ብዙም አይደለም ዋናው ነገር ከወንድሜ መገናኘቱ ወንድምህን እያመማቸው ብለው ሚስቲቱ ለጊዜ ስለሚነግሩኝ እሳቸውን እንደው ይሆታቸውን አገኝቼ ህይወታቸው እንደው ጥቂት ጊዜ እንደው ለጊዜው ይጫወትም አቶ ይሁናን አዎ ቀደም ብሎ መጥቷል እሳቸው እዚህ አዎ እሳቸው እንግዲህ ብዙ ችግር ነበር እኮ በስቃይ ነው የነበሩት አሁን እሳቸው ጋር ብገናኝ እንዲያው እንዴት እያልኩ ስለ የነበረው የእስራኤል አምላክ አምጥቶ ተገናኘን እኔ በሰኔ ገብቼ በነሐሴ ሞቱ እንግዲህ ያው ብዙም አልቆየነ ብዙ እሳቸው ደስ ብሏቸው እንደ እኔም ደስ እንዳለ እሳቸውም ደስ እንዳላቸው ጊዜ ሳናገኝ በዚህ መለያየታቸው ነው እንግዲህ እንትን የሚለኝ ይሄ ነው እንግዲህ አሁን እንግዲህ ከዚያም ወይም ከዚህ እንደሚያስተውሱት የማይረሱት ጥሩም ሆነ መጥፎ ነገር ትዝ ቢሉት ምንድን ነው ትዝ የሚለኝ ነገር ለሊት ይሄር ነው ነው ለሊት ጎንደር ለውዛባ በሌሊት መሄድ ወይ ሹፍት አይደለነ ወይ ምን መሳሪያ ያለነ ምን ያለነ ሁለታችን ብቻ ነው ምንድ እንዲህ አለ ቦታ ጎድጓዳ ቦታ ሲገኝ
هذي دنقت قد فوق أيوة ألف قد فوق أيوة هن هن بمالك ألف يكادمينية يام بوتا ما يتعلم يعني بوتا من ألف يتعد على هلال أي إن دوم من ألف بزي هند نقدر بمثل بمالك إن دي أجيال هي بتأم تزيد ملينا قرار له تم ما ينزلون ده بتأم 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 الساتوم نجوا يعني سرال نياهون سو قد يجيبك أبر نيجو سو قالوا كبرايلين بلوا آمنون آمنون إني هم دم مخصصات شوف قاعد عندي تنزل مريت على نتنا على لهم على الرمد النا هي كلها يتوقع قامة هش ما قالوا إيش قار بمن هش ما قالوا إيش هيك إيش قار هش ما قال لي بزوش ما قالوا إيش نبرو يتسبع سو من مكاكر وما لا تنبره نبزو مككر نبر شما قالوا اش غير بزو نفساتون يمارو كله ميدوال انجي نابا جيتي نكس برهان نفساتون يمار تالاق اماكاري نبرو ندو مكلتو نبرو نا ايهي سنت نگر يتتر كما مسألة عاديامو نمرا مريت شكر سلوخانا هكريستيانو غارق جت سلامي درق بعد يا بو تف بو تانو نهيد بلو بس يا مكارو ما من لاقو أباجيت إن لاقو أباجيت إن لقواتو أباجيت إهدو سللو عيتو سلو عاي يهم ما ندادي مي فلا بتاعر نو ندادا غراي دين ده تلو هزيمة أم تتاتو ندادي فجاتو نمي بالنجي ليلا مي بالنا غريلهم عاي هونم تبالين ده قول هم الله سنة وده سيدام وده متبال አሁን ማባጀት ይሄዱና አሁንም እሳቸው ወስደው በላይ ዞን እንደዚህ ነው ያሉ ደከሙ ደሞ ማን ሀገር አላቸው እንዴ ጃንሆይ እሱ ብቻ የሚፈቅዱበት እኮ የለም እነዚህ ሰዎች እኮ ለህዝቡ አገልጋይ ናቸው ለህዝቡ የሚያገለግሉት እንዴ ህዝቡን ነን ጦማዳሪ ይደረጋል ይሄ መሆን የለበትም ብለው ዘጓቸው ቀረ በዚያ ቀረ በዚያ ቀረ እንጂ ብዙ ድካም ነበር ብዙ ልፋት ነበር እንግዲህ ምን ጥሩ ልፋቱም ውጤታ አስገኝቶ እዚህ ሀገር ይወሉም ለማስ መክቷል እንግዲህ አንድ አንድ ነገር ቀንጨፍጨፍ ያለ ነገር አለ ኡነቱ ቀርቶ ውሸት ይቀላቀላል ያን ቦታ አሁን አምቦበር በጀመር ያቋቋሙ አባቷ በናት ጸሎት ቤት የነበረ አምቦበር አባ ካሊ የነ ብርሃኔ ካሊ አባት ወይንየ እሳቸው አምቦበር ሆነው አንድ አመት ከዚያ አንድ አመት ተዚያ ነበር የሚዋለ የነበረው እና ያቋቋሙት መጀመሪያ አባቷ አለ አንድ ነገር ትዝ የሚለኝ አንድ ፈረንጅ መጣል ይዘውት ይመጣሉ ጌቶች አባ የሆነ ይዘውት መጥተው ባጋጣሚ ጎንደር እንገናኛለን አረ ፈረንጅ መጥቶ አሁንማ እንዲያው በቁሎ ምናምን ተብሎ ሲባል በቁሎ የማን በቁሎ ተገኘ አባ ቷበ በቁሎ ባባ ቷበ በቁሎ ቢሰቅለውት ያ ፈረንጅ እንዲያው ምኑን አወጣው ነው እዚህ ላይ የምትሰቅሉ ይብለው ጎንደር የገደፍኩኝ አምቦበር ግብቻለሁ እግር ያው ለምልጥ ብሎ ሊወድቅ እንዲለቀቀስ አረገው እንደ እንትን ስንት ስቃይች ያንን ደርሶ هذا أدرسون هذا أدرو أحمد سويبا عنده ما يتفعني السنو دوم ترو هاتو نيو بغالة بروسرانا غرونا مساقنا له غزير استلي نيو ما مساقنا له